ሰላም ሰላም ተመልካቾች እንግዲህ ዶሮ በምታረቡበት ሰዓት ትርፉን ብቻ አይደለም ማሰብ ብዙ የሚያጋጥሙ ነገሮች አሉ ከጎን ከጥንቃቄ ጉድለት እንዲሁም ከተለያዩ ነገሮች የሚመጡ አንዳንድ ነገሮች አሉ እንግዲህ በዛሬው ለት እነዚህ ዶሮዎች ላይ ያጋጠመው ነገር ምንድነው ዶሮዎቹ ጉንፋን ነገር ይዟቸዋል ማለት ነው ይህንንም እንግዲህ ያወቅኩት ዛሬ ማታ ትናንትና ማታ ማለት ነው ዶሮችን በማስተኛበት ወቅት የማንኮራፋት ነገር አለ ማለት ነው አልፎ አልፎ እንዲሁም ጻጥብላቹ ዶሮቹን በመታደሙጡበት ሰት ያንኮራፋሉ ጉንፋን ይዟቸዋል ማለት ነው ይሄም የሚነሳው እንግዲህ የሚነሳበት የተለያዩ ምክንያቶች ቢኖሩም በዋነኝነት ግን ቤቱ ርጠበት ካለው እና የተወሰነ ሽታ ነገር ካለው ይሄ ነገር የመከሰት እድሉ በጣም ከፍተኛ ነው ማለት ነው እና ውሀውን እየደፉት ነበረ በተከታታይ እና እርጠበት ነገር ፈጥሮ ነበረ እሱን በማቀላቀልበት ሰዓት በአካፋ ሽታ ነገር ይፈጥራል ማለት ነው ያ ሽታው ምናምን እንግዲህ ጉንፋን እንዲይዛቸው አድርጓል ማለት ነው ጉንፋን ከያዛቸው ደግሞ ያው እንግዲህ እነዚህ ዶሮች በእርግጥ አልጀመሩ ምርት ነገር ግን ምርት የጀመሩ ዶሮች ካሏችሁ እነዛ ዶሮዎች ላይ በጣም ተጽዕኖለሁ ማለት ነው ምክንያቱም የተወሰነ ትንሽ ህመም ነገር ከተሰማችው እንቁላል ምርት አይሰጡ ማለት ነው ስለዚህ በአስቸኳይ እንደዚህ አይነት ነገር ስታዩ በአስቸኳይ ቶሎ ብላችሁ አፋጣኝ የሆነ እርምጃ መውሰድ አለባችሁ አሁን እንግዲህ ው አሁን ራሱ ይህንን በመረበት ሰዓት ላይ አልፎ አልፎ የማንኮራፋት ድምጽ ይሰማል ማለት ነው ስለዚህ አሁን እንግዲህ አሽኒሮ ተብሎ የሚጠራውን መድኃኒት እንሰጣቸዋለን ማለት ነው ለእነዚህ ዶሮዎች ነገ በጠዋት እንግዲህ እሱ መድኃኒቱን ገዝተን መድኃኒቱን የምንሰጠው ለሶስት ተከታታይ ቀናት ነው ማለት ነው እንግዲህ ከሶስት እስከ አምስት ለተከታታይ ቀናት መድኃኒቱን በማካከል ምንም አይነት ውሃ ሳታስገቡ ማለት መድኒቱን ብቻ እየበጠበጣችሁ ታስገባላችሁ አንዱ አሽኔሮ እንግዲህ በመቶ ሊትር ነው የሚበጠበጠው ማለት ነው እንደዛ እያደረግ እናስገባለን በጠዋት እንግዲህ በምናስገባበት ወቅት ሙሉ ቪዲዮን ሰርቼ አጋራችኋለሁ እንዴት እንደምትበጠብጡ እንዴት እንደምትሰጡ መድኃኒቱን በሙሉ አሳያችኋለሁ ማለት ነው ስለዚህ እናንተም እንግዲህ ዶሮ የምታረቡ ሰዎች በተለይ ዶሮቻችሁን ላይ ክትትል ማድረግ አለባችሁ በተለይ የዶሮ ቤቱ እርጥበት እንዳይፈጥር እና ሽታ እንዳይኖረው በየቀኑ ከቻላችሁ እንግዲህ በተለይ ውሃ የሚቀመጥበት አካባቢ አንዴ ላሳያችሁ እዚህ አካባቢ እንግዲህ ውሃ በሚጠጡበት ሰዓት ላይ ስለሚደፋ እርጥበት ይፈጥራል ማለት ነው ይሄ እርጥበት እንግዲህ ወደ ሽታነት ተቀይሮ ነው ማለት ነው ለዶሮቻችሁን ለጉንፋንና ለተለያዩ ነገሮች የሚዳረግባቸው ስለዚህ እንደዛ እንዳይሆን እናንተ የተቻላችሁን ጥረት ማድረግ አለባችሁ የዛሬ የዶሮ ቤት አነስተኛ ቪሎጌዎችን ተመስላለች ማለት ነው ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ እንዲሁም ላይክ በማድረግ እንዲሁም ደግሞ ሼር በማድረግ በተለይ ዶሮ ለሚያረቡ ሰዎች ሼር በማድረግ እነዚህን ቪዲዮዎች እንዲመለከቷቸውና ትምህርት እንዲያገኙባቸው አድርጉ ማለት ነው ነገ በጧት እንግዲህ እንደነገርኳችሁ ነው ቪዲዮ ሰራላችኋለሁ ስለ መድኃኒቱ አሰጣጥ ማለት ነው ይመቻችሁ ቻው